ሰላም ሰላም፣ እንዴት ናችሁ? ደህና የተከበራችሁ የያብ ሙቪስ ዩቲዩብ ቻናል ተከታታዮቼ፣ ያብ ነኝ ከያብ ሙቪስ። ዛሬ ደግሞ ኢንሲኖ ማን በ1992 የወጣ ኮሜዲያን ፊልም ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ ብዬ ተስፋ አረጋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ እያልኩኝ አሁን ወደ ቪዲዮ እንሄዳለን። ከቤቱ ጀርባም አንድ ትልቅ መዋኛ ገንዳ ሊሰራ ይወስናል። እሱንም ሰርቶ ጨርሶ ጓደኞቹን ጠርቶ ሊያስደምማቸው ነው ሀሳቡ። ስቶኒ ከተሰኘው የልብ ጓደኛው ጋር መቆፈር ይጀምራሉ። ቀኑን ሙሉ ቆፍረውም አሁን ጉድጓዱን ግማሽ ላይ ደርሰዋል። ዴቭም እየቆፈረ ሳለ ከጉድጓድ ውስጥ አንድ ነገርን ተመለከተ። ምንድን ነው ብሎም አውጥቶ ሲመለከተው በጣም የቆየ የድሮ ቅርጽ ነገር ነበረ። ዴቭም የዚህን ነገር መጨረሻ ለማወቅ በዛው ጉድጓድ ቀጥታ መቆፈር ይጀምራል። በስተ መጨረሻም ያየውን ማመን አቃተው። ጉድጓዱ መሀል ላይ በበረዶ የተሸፈነ ቦታ ይገኝ ነበረ። ውስጡም የሰው ቅሬታ አካልና ሰው የሚመስል ነገር ይገኛል። ክብሯን አድማጮቻችን፣ ዛሬ ኢንሲኖ ማን የተሰኘ በ1992 የወጣ የአሜሪካን ኮሜዲ ፊልም ይዘላችሁ መጥተናል። ከተመቻችሁ ቪዲዮን ላይክ፣ ቻናሉን ሰብስክራይብ እያደረጉ የዶል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር የበረዶ አመት ላይ በጣም እንደሚበርድ እያሳየን ነው። ሁለት ጥንዶችም ዋሻ ስር ተደብቀው ይኖሩ ነበረ። ባልየውም እሳት ፈጥሮ ሚስቱን ለሞቀት እየሞከረ ነው። እዛው እሳቱ ሳይነድለት በሚያሳዝን ሁኔታ የምድር መቀጥቀጥ ተነስቶ እዛው በረዶውም ተደርምሶ ሁለቱም ይሞታሉ። ወዲያው ፊልሙ ወደ አሁን ጊዜ ይመልሰናል። ዴቭ ሞርጋን የተባለ ሎስ አንጀለስ ውስጥ የሚኖር ልጅ በመሬት መቀጥቀጡ ምክንያት ከእንቅልፉ ዘሎ ይነሳል። ዴቭ የሃይ ስኩል ተማሪ ነው። እድሜ ልኩን ሃይ ስኩል ውስጥ ታዋቂ ለመሆን የሚጥር ልጅ ነው። ዴቭም ሮቢን ስዊኒ የተባለች የሃይ ስኩል ትምህርት ቤት ተማሪ በጣም የሚወዳት ልጅ አለች። እሷ ግን ዴቭን በጣም ነበር የምጠላው። እሷም እንድትወደውና ሃይ ስኩል ውስጥም ታዋቂ ለመሆን ከቤቱ ጀርባ አንድ ትልቅ ጉድጓድን እየቆፈረ ነው። ጉድጓዱ በዋነኝነት የመዋኛ ገንዳ እንዲሆንለት ነው ሀሳቡ። አንድ እሱ እንደሱ ታዋቂ መሆን የሚፈልግ ስቶኒ እየተባለ ጓደኛም አለው። ስቶኒም እንደ ዴቭ ታዋቂ መሆን ነው ሀሳባቸው። ከእለታት በአንድ ቀንም ዴቭ ያንኑ ጉድጓድ እየቆፈረ ሳለ ከጉድጓድ ውስጥ አንድ ሳህን የመሰለ በጣም የቆየ ንቃ ይመለከታል። ምንድን ነው ብሎም ግራ ገብቶት ድጋሚ መቆፈር ፈለገ። በዛው መስመር ድጋሚ ሲቆፍርም ያየውን ማመን አቃተው። ከውስጥ በረዶ የሚመስል ነገር አንድ ሰው ተሸፍኖ ይታያል። ዴቭም በጣም ተደስቶ አሁን በቃ ታዋቂ መሆን ነው ብሎ ያ የፈረደበትን ስቶኒ የተባለ ጓደኛ ይጠራዋል። ከስቶኒ ጋም ተያይዘው በግራይንደር ቆፍረው ያንን በረዶ የሚመስል ነገር ያወጡታል። ዴቭም የቤተሰቦቹ ገራጅ ስር ደብቆ አስገብቶት እሳት የመሰለን ነገር አጠገቡ አድርጎት በረዶ እንዲቀልጥ እያደረገ ነው። በቀጣይ ቀንም ዴቭና ስቶኒ ወደ ሀይ ስኩላቸው ይሄዳሉ። እዛም ዴቭ ሮቢን የተባለችውን የሚወዳት ልጅ ዛሬ እኔ ቤት ያገኘሁት ነገር አለ፣ ነይ አብረን ሄደን ላሳይ ሲል ይጠይቃታል። እሷ ግን ዴቭን ከሰው እንኳን አትቆጥረውም። ደግሞ በጣም የሚደብረው የትምህርት ቤቱን አንድ ጥጋበኛ ማት የተባለን ሰው አሁን ፍቅረኛው አድርገዋለች። በዚህም ዴቭ በጣም ይበሳጫል። ማትም ከርቀት ሮቢ የተባለችውን ፍቅረኛውን ዴቭ ሊያወራት እየሞከረ ይመለከታል። በጣም ስለተናደደም ዴቭን የማስታወቂያ መለጠፊያ ላይ ለጥፎ ተማሪዎች ሁሉ እንዲስቁበት አደረገ። በሌላ በኩል እነ ዴቭ ያስቀመጡት በረዶን በዚህኛው ሰዓት ቀልጧል። ከበረዶ ውስጥ የወጣውም አንድ የቆየ የድሮ ሰው የሚመስል ሰው ነበረ። እሱም በጣም ሞኝ ስለሆነ ምን ውስጥ ነው የገባሁት ብሎ ግራ ገብቶታል። ወጥቶም ከቤቱ አካባቢውን ሁሉ እየቃኘው ነው። ቤት ውስጥ ካገኘው ከዴቭ ውሻ ጋርም ትንሽ ተጫወተ። ወደ ውጭ ሲወጣም ጭንቅላቱ ይሄ ሰው ማለት መጀመሪያ ላይ ያየ ነው በረዶ ተደርምሶ የሞቱት ሰዎች ናቸው ላይ ኤርፕሌን እየበረረ ነበረ። በዚህም በጣም ተደናግጦ መደባበቅ ይጀምራል። ወደ ውጭ ወጥቶም ሳለ መንገድ ላይ ያሉ ሰዎች ላይ የማይሆን ነገር እያሳየ ሰዎቹን በጣም አስደነገጣቸው። እሱም ሰዎቹ እንደሄዱለት ዝቅ ብሎ የሚሄደውን የመንገድ ውሃ መጠጣት ይጀምራል። ውሃው ግን በጣም ቆሻሻ ስለነበረ ከደቂቃ በኋላ እዛው ይተፋዋል። ወዲያው ቆሻሻ የሚለቅመው መኪና ውጭ ላይ ይመጣል። የዚህ ሰዓትም አንድ አካፋ ይዞ ሊያባረው የመጣ ጠላት እየመሰለው ፊት ለፊቱ ቆሞ የማይሆን ነገር እየሰራ ነው። ጭራሽ ብሎ አካፋውን መኪና ላይ ወረወረበት። በዚህም ሰዎቹ በጣም ተደናግጠው መኪናው ወዲያው ይነዱታል። ወዲያው ሰውየውም ወደ ዴቭ ቤት ይገባል። የዴቭ ክፍል ውስጥም ቲቪ ላይ የሮክ ዘፈን እየተዘፈነ ነበረ። በዚህም በጣም ተደስቶ ትንሽ ከደነሰ በኋላ ወዲያው እነ ዴቭ እና ስቶኒ ወደ ቤት ይመጣሉ።
ይችላሉ። እነሱም ቤት ሲመጡ በሰው እጅ የተሰራ አሻራ በየመስኮቱ ላይ ተለጥፏል። ምንድን ነው ብሎም ወደ ውስጥ ሲገቡ ቤቱ ቤት እንኳን አይመስልም። እዛውም ቤት ውስጥ ያለው የእሳት አደጋው ድምፁን ከፍ አድርጎ መጮህ ይጀምራል። በዚህም እየተደናገጡ ወደ ዴቭ ክፍል ሲገቡ ለካ ሰውየው እሳት ሊያነድ እየሞከረ ነበረ። ዴቭ እና ስቶኒም ወደ ውስጥ ገብተው ሊያረጋጉት እየሞከሩ ነው። ሰውየው ግን ሁለቱንም ምንም የሚሰማቸው አይነት አልነበረም። የቤቱ ስልክም መጮህ ሲጀምር ሰውየው ደንግጦ አልጋ ላይ ወጥቶ መዝለል ይጀምራል። ንዴቱም በጣም ጨምሮ ዴቭን ሊመታው ወደ እሱ መሮጥ ይጀምራል። የዚህ ሰዓት ስቶኒ የያዘውን ላይተር አብርቶ ሰውየውን በጣም አስደመመው። ወዲያው ሰውየውም ላይተሩን ሲያይ አርፎ ተቀመጠ። ዴቭ እና ስቶኒም እሱን ከዚህኛው ህይወታቸው ጋር ሊቀላቅሉት ይወስናሉ። በመጀመሪያው ሻወር ቤት አስገቡት። እዛም በጣም ብዙ ኮንዲሽነር እና በጣም ብዙ ሳሙና እየጨመሩ ሰውየውን ቆሻሻ ሙሉን አለቀቁለት። ሰውየውንም ቆራርጠውለት አዲስ ልብስ አስለብሰውት ሰውየውን በጣም ያሳምሩታል። ዴቭም በጣም ተደስቶ ስሙን ሊንክ ብሎ ስም አወጣለት። ምክንያቱም ዴቭ እድሜውን ሙሉ ትምህርት ቤት ውስጥ ታዋቂ መሆን ነው ሀሳቡ። ሊንክ ደግሞ እኔን ታዋቂ የሚሆነኝ የሚያደርገኝ ሰው ነው ብሎም ያስባል። ዴቭ እና ስቶኒም እራሳቸውን ሊያስተዋውቁት እየሞከሩ ሳለ የዴቭ ቤተሰቦች መኪና ውጭ ላይ ድምጽ ይሰማል። በዚህም ዴቭ ስቶኒን ቶሎ ብለው ወደ ውጭ አውጣውና ደግመ በሩን አንኳኩታችሁ ወደ ውስጥ ግቡ፣ አሁን የምትመጡ ይመስሏቸዋል ቤተሰቦቼ ብሎ ነገራቸው። እሱም በፍጥነት ምስቅልቅሉን እየወጣው ኪችን ውስጥ ገብቶ የማይሆን ምግቦችን እየሰራ ይጠብቃታል። እናቱንም እራት ሰርቼ እኮ ልጠብቃችሁ ነበረ፣ እቅዴ ግን ተበላሸብኝ ብሎ ሀሳባቸውን ይሰርቃል። ስቶኒም ሰውየውን ይዞ በሩን አንኳኳ። በዚህም ወደ ውስጥ እንደገቡ አባትየው ምንድነው ምን አይነት ሰውን ያመጣችሁት ብሎ ግራ ገብቶታል። እዛውም ዴቭ ቶሎ ካስወጣቸው በኋላ ለአባቱና ለእናቱ እንዴ ብሎ ይነግራቸው ጀመረ። አዲሱ ልጅ ስሙ ሊንክ ይባላል። የመጣው እስቶኒያ ከተባለ ሀገር ነው። እንግሊዘኛን ምንም ነገር አይናገርም። በዛ ላይ የእኛ ትምህርት ቤት አዲስ ተቀያሪ ተማሪ ነው። አስተማሪዎቹ ይህን አዲሱን ተማሪ ቤት ውስጥ ገብቶ ለትንሽ ቀናት ያኖረው ማርክ ይጨመርለታል ብለዋል። ለዛ ነው ይዤው የመጣሁት ብሎ ለአባቱና ለእናቱ ይነግራቸዋል። አባቱና እናቱ በዚህ ሀሳብ በጣም ተናደዱ። ዴቭ ግን እኔ ጥሩ ነጥብ ላመጣ ያግዘኛል ብሎ አስማማቸው። በስተመጨረሻ በሀሳቡ ተስማምተው ሊንክ አብሯቸው ሊኖር ነው። በቀጣይ ቀንም ሊንክን ይዘውት ወደ ትምህርት ቤታቸው ይሄዳሉ። ስቶኒ የሚፈልገው ከሊንክ ጋር ጓደኝነት መፍጠር ብቻ ነው። ዴቭ ግን የሚፈልገው በሊንክ ተጠቅሞ ታዋቂ መሆን ብቻ ነው ሀሳቡ። ወዲያውም ወደ ክፍላቸው እየገቡ ሳለ ሊንክ ከርቀት ስቶኒንና ጓደኛዋን ሲንዲ የተባሉትን ይመለከታቸዋል። በውበታቸውም በጣም ስለተደመመ ከላይኛው ፎቅ ወደ ታችኛው መዝለል ጀመረ። የሮቢን ጓደኛ የሆነችው ሲንዲ በሱ ስራ በጣም ትደመማለች። ወደ እሱ መታም እሱን ልትቀርበውና ልታወራው እየሞከረች ነው። እዛውም ዴቭ መጥቶ ቶሎ ብሎ ሊንክን ይዞ ወደ ክላስ ተመለሰ። ዴቭ ሌላኛው ክላስ ውስጥ ትምህርት እየተማረ ነው። ስቶኒ ግን ሊንክን ይዞት እዚህ ስፓኒሽ የተባለን ትምህርት ሌላ ክፍል እየወሰዱ ነው። እዛውም ሲንዲ መታ ከሊንክ ጋር ማውራት ትጀምራለች። ሊንክንም ለምን ዛሬ ፈታ ብለን አንዝናናም ስትል ጠየቀችው። ከክላስ በኋላም ዴቭ እና ስቶኒ ሊንክን ይዞት ወደ አንድ ሱፐር ማርኬት ይሄዳሉ። እዛም በጣም ብዙ የቸኮሌት አይነትን እየገዙ እሱን ሲያስደስቱት ዋሉ። በጣም ብዙ ጁሶችንም እንዴት እንደሚጠጣ ያስተምሩታል። በስተመጨረሻም ውጭ አውጥተውት ሮለር ኮስተር የተባለን ጨዋታ በጣም ደስ በሚል ሁኔታ ያስጫወቱት። አመሻሹ ላይም ሊንክ ወደ ቤት ሲመለስ ትንሽ ትንሽ እንግሊዘኛ ከእነሱ እኩል እንኳን ቢሆን ማውራት ችሎ ነበረ። ቤት እንደመጣም ሊንክ ያልተለመዱ እንቅስቃሴዎችን ማሳየቱን ቀጥሏል። አንዳንዴ ከመሬት ተነስቶ ዝንብ ይበላል። ሻለ ሲልለት ደግሞ እየሄደ የውሻ ምግብን አብሮ ይበላል። የዛኑ ቀን አመሻሽ ላይም ዴቭ እና ስቶኒ እሱን ይዘውት ወደ አንድ ጌም መጫወቻ ይሄዳሉ። እዛም በጣም ብዙ የሃይስኩል ተማሪዎች ተገኝተው ነበረ። ሮቢን እና ፍቅረኛዋ ማትም እዚህ ይገኛሉ። ዴቭም በጣም የሚወዳትን ሮቢን ሲያት በጣም ተደሰተ። ወደ እሷ ለመሄድም ሲል በአንድ ስኬትቦርድ በሚያሳዝን ሁኔታ ተንሸራቶ እላዩ ላይ ይወድቃል። ከደቂቃዎች በኋላም ቆሞ ማውራት ጀመሩ። ዴቭም ህፃን እያለን ሻወር ስንወስድ የተነሳነውን ፎቶ እስካሁን አለኝ እኮ ብሎ ያሳያት ነው። ፎቶውን ስታየው ግን ሮቢ በጣም ይደብራታል። በሌላ በኩል ሊንክም እዛ ጌም ላይ አንዳንድ ስዕሎችን እየሳለ እየተደሰተ ነው። እሱ የሚስለው ግን የሴት ስዕል ነበረ። ሲንዲም እቺ የስቶኒያ ፍቅረኛ ክናት እንድያለች ትጠይቋለች። እሱ ግን እሷ ለምታውረው ነገር ምንም ምላሽ አይሰጣትም። ጭራሽ የምታውረውን ነገር እንኳን ሊገባው አልቻለም። እሷም የሚገባው መስሏት የሩቅ ለሩቅ ፍቅር እኮ ምንም አይበጅም፣ እሷን ረስተህ እዚህ ሌላ ህይወት ብትኖር ጥሩ ነው እያለች ትነግሯለች። ማትም ፍቅረኛውን ከርቀት ዴቭ ሲያወራበት ድጋሚ ይመለከታል። አሁንም ይዞት ሄዶ መሀል ሜዳ አስገብቶት እሱን መደብደብ ጀመረ። በዚህ ሰዓት ግን ሊንክ በጣም ይበሳጫል። ወደ ማትም መጥቶ ጓደኛዬን አትንካብኝ ሲል ተናገረ። ማት ግን በአንድ ቦክስ እዛው ሊንክን ይዘርረዋል። እዛውም ዴቭ ስቶኒና
ሊንክ ተያይዘው ከዛ መጫወቻ ክፍል ይወጣሉ። ዴቭ እና ስቶኒም ለካ እነሱ ለምግብ ብቻ ነው የሚደባደቡት፣ የድሮ ሰዎች ለካ ሲናቁ አይጣሉም ብለው እዛው ግራ ገብቷቸው ይዘውት ወደ ቤታቸው ተመለሱ። ዴቭም ወደ ቤት አምጥቶት ሊንክን በጣም ብዙ የድብድብ ስልቶችን በቪዲዮ እያስተማረው ነው። ከዚህ በኋላ ራስህን መከላከል አለብህ ብሎ ቲቪ ላይ እያዩ ልምምድ እያደረጉ ነው። በቀጣይ ቀንም የነ ዴቭ ክፍል ወደ አንድ ሙዚየም ሊወሰዱ ነው። እዛ ሄደውም የድሮ ሰዎች የቅሬታ አካል እየተነካካ አንድ ሴት እያሳየቻቸው ነው። ሊንክ ግን እነዚህ ዘመዶቼ ናቸው ብሎ ማልቀስ ጀመረ። ለካ ዘመዶች ሙሉ አልቀዋል ብሎም በጣም ይደብረዋል። ስቶኒ እና ዴቭም ወደ እሱ መጥተው እኛን ለንልክ እኛም ላንተ ቤተሰቦችህ ነን እያሉ እያጽናኑት ነው። በቀጣይ ቀንም እዛው ትምህርት ቤት ውስጥ ከርቀት ሊንክ አንድ ክፍት መኪናን ይመለከታል። ውስጥ ገብቶ መኪናውን በፍጥነት መንዳት ጀመረ። ዴቭ እና ስቶኒም ከርቀት አይተውት እንደምንም መኪና ውስጥ ገብቶ እንዳይነዳው እየነገሩት ነው። እሱ ግን ቲቪ ላይ እንዳየው መኪናው በአንድ ጎማ እያሽከረከራት ነው። በዚህም አደጋ ሳይፈጥር ለትንሽ አስፋልቱ ወጥቶ ትክክለኛው አስፋልት ላይ ገብቶ መኪናውን መንዳት ይጀምራል። መንገድ ላይም የትራፊክ መብራቶችን እንደለጥሶ ነበር ሄደው። አንድ ትልቅ ክለብም ፊትለፊቱ ሲመለከት በሚገርም ጥበብ መኪናውን እዛው ክለቡ ፊትለፊት አቆመው። እዛ ገብተውም እየጠጡ ሊንክን በጣም ተደስቶ መጨፈር ይጀምራል። ሮቢንም በጣም ተደስታ እንጨፍር ስትል ለዴቭ ነገረችው። ዴቭ ግን እኔ ጭፈራ አልችልም ሂጂና ከሱ ጋር ጨፍሪ ብሎ ይነግራታል። እሷ ሜዳ ከሊንክ ጋር መጨፈር ጀመሩ። በሌላ በኩል ስቶኒም አንዳንድ የስፓኒሽ ጋንግስታሮችን አግኝተው ከእነሱ ጋር አዲስ መጠጦችን እየሞካከረ ነው። ማትና ቀናተኛው ጓደኞቹም ሊንክ ማን ነው ከየት ነው የመጣው ብሎ የትምህርት ቤቱን ቢሮ በሌሊት ሰብረው ገብተዋል። ውስጥ ግን ሊንክ የሚባል ተማሪ እዚህ ትምህርት ቤት ውስጥ የለም። ሊንክ ጭራሽ የበሽታ ስም ሆኖ ያገኙታል። ክለብ ውስጥም ሮቢን ደስ በሚል ሁኔታ ከሊንክ ጋር እየደነሰች ነው። ዴቭ ግን ሁለቱን እያየ በውስጡ ቅጥል ብሎ እያረረ ነው። ወዲያው እነሱ ያሉበት ጭፈራ ቤትን ፖሊሶች ይመጣሉ። ስቶኒም ቶሎ ብሎ ዴቭን አንተ ሊንክን እንደምንም ደባብቀ ይዘህ ውጣ፣ እኔ ፖሊሶቹን አደናብራለሁ ብሎ ተስማሙ። ፖሊሱ ግን በሚያሳዝን ሁኔታ እዛ ሁሉንም ይዘው ወደ ፖሊስ ጣቢያ ይወስዷቸዋል። ስቶኒና የስፓኒሽ ጋንግስተሮቹም አመሻሹ ላይ ሮቢን ወደ ቤቷ ሸኝተዋታል። እሷም ላደረጉላት ነገር አመስግናቸው ወደ ቤቷ ትገባለች። ወዲያው ከኋላዋ ፍቅረኛው ማት ይመጣል። እሱም ነገ እራት እንብላ ብሎ እሷን መጠየቅ ይጀምራል። እሷ ግን ዛሬ ቀን ሊንከን ሰው ፊት ለፊት በቦክስ ስለመታው በጣም ተበሳጭታለች። ሁለተኛም ላይክ አልፈልግም አጠገቤም እንዳደርስ ብላ ነገረችው። ማት ግን ያደረገው እነሱ አስገድደውት እንደሆነና ምንም እንዳላጠፋ እየነገራት ነው። እሷም በሩን ከመዝጋተው በፊት እኔ መኖር የምፈልገው መልከ መልካምና ራሱን ከማይቆልል ሰው ጋር ነው ብላ በሩ ዘጋችበት። ዴቭም ፖሊስ ጣቢያ ውስጥ ባለው አንድ የስልክ ጥሪ እድል ተጠቅመው በቀጥታ ለሮቢ ደውልላታል። እዛውም ነገ እራት እንብላ ብሎ እንደሚወዳት ነገራት። እሷ ግን በሚያሳዝን ሁኔታ የምወደው ሊንክ ነው ብላ ዴቭን አናደደችው። እሱ በጣም የዋና ጥሩ ልብ ያለው ሰው ነው ብላም ተነግረዋለች። ዴቭንም ከፈለክ ለሶስት አንድ ላይ መሄድ እንችላለን ስትል ነገረችው። ዴቭ ግን በጣም ተበሳጭቶ ስለነበር እዛው ስልኩን ጆሮ ላይ ዘጋ። እቅድ ሁላ ገደል ገባ። ይገባታል። የዛን ቀን አመሻሹ ላይም ሊንክ እና ዴቭ ከእስር ቤት ይፈታሉ። በቀጣይ ቀንም ዴቭ በጠዋት ሊንክን ክልቅፉ ከሰከሰው መኪና ውስጥም አስገብቶት ወደ አንድ አካባቢ መንዳት ይጀምራል። የእሱ ጓደኛ ስቶኒም አንድ ነገር ተጠራጥሮ ስለነበር በሞተር ሳይክሉ ከኋላ እየተከታተላቸው ነው። ዴቭም በጣም ርቀት መንገድ ከተጓዘ በኋላ ሊንክን ከመኪና አውጥቶት አንድ ቦርሳን ሰጥቶት ወደ ጫካ ገብተ ኑሮህን ቀጥል ሲል ነገረው። በእጁም አንድ ትንሽ ሳንቲም ሰጥቶታል። ምክንያቱ ደግሞ ሮቢ እኔም ወደው ሊንክን ነው ብላ ስለነገረችው ነበረ። ወዲያውም ሊንክ ተበሳይቶ መሄድ ይጀምራል። እዛውም ስቶኒ እየተባለ ጓደኛቸው መጥቶ ሁለቱንም ለማስቆም እየሞከረ ነው። ዴቭ ግን ይህን ሰው ካወቅነው ጀምሮ አንድ ደህና ነገር እንኳን ወደ ህይወታችን መጥቶ አያውቅም፣ ሁሌም ችግርና ህመም ብቻ ነው ብሎ ለስቶኒ እየነገረው ነው። ስቶኒ ግን ጥራውና አስቆሞ ብሎ እያሳምነው ነው። ሁለቱም መስማማት አቅቷቸው እዛው መደባደብ ይጀምራሉ። ሊንክም ከርቀት ሲደባደቡ ተመለከተ። ወደ እነሱ መጥቶ እኛ እኮ ቤተሰቦች ነን፣ አንደባደብም፣ በፍቅር ነው የምንኖረው ብሎ ሁለቱንም ልባቸውን ይነካቸዋል። በዚህም በአባባሉ ዴቭ በጣም ልቡ ተነካ። የሰራውም ስህተት ገብቶት እዛ ሁለቱንም ይቅርታ ይጠይቃቸዋል። ሊንክንም ይዞ ተያይዘው ወደ ቤታቸው ተመለሱ። ዴቭም ሊንክን እቤት አስገብቶ በጣም ካሰማመረው በኋላ ሮቢ ትመጣለች። ዛሬ ከሊንክ ጋር እራት ሊበሉ ሊወጡ ነበረ። ሮቢም ከፈለክ ተቀላቀለን ብላ ለዴቭ ነገረችው። ዴቭ ግን መውጣት እንደማይችል ነግሯት ከሊንክ ጋር ይልካቸዋል። ወዲያው ከጓደኛው ስቶኒ ጋር ተናደው ቁጭ ብሎ ቤት ውስጥ መጠጥ መጠጣት ይጀምራሉ። እነሱ እዛው ሳሉም ቀናተኛው ማት እንደምንም ተደባብቆ ወደ ዴቭ ክፍል ይገባል። እዛም ስለ ሊንክ የሚያውቀውን መረጃዎች እንዳለ ሊሰበስብ ነበረ። ወንበሩ ላይ የተመለከተው ፎቶዎች ግን ሊንክ በጣም የድሮ ሰው እንደሆነና የወጣውም
ሰውም ከመሬት ስር እንደሆነ ከአንድ በረዶም እንደሆነ ፎቶ ተመለከተ። ዴቭ እና ስቶኒም አንድ ሰው ቤታቸው እንደገባ አውቀው እየሮጡ መሄድ ይጀምራሉ። የዚህ ሰዓት ግን በጣም በሚያሳዝን ሁኔታ ማት ፎቶዎቹን እንዳለ ሰርቆ በመኪናው ከዛ አካባቢ እየሄደ ነው። እሱም አሁን ሄዶ ሊንክን እንደሚያዋርደው ነግሯቸው መኪናውን እየነዳ በፍጥነት ወደዛ አካባቢ መሄድ ይጀምራል። ዴቭ እና ስቶኒም ሊያስቆሙት የእሱም መኪና ከኋላ እየተከታተሉት ነው። በሌላ በኩል እዛው ዝግጅት ላይም ሮቢን እና ሊንክ ዛሬ ማታው ንግስትና ንጉስ ተብለው ተሹመዋል። ማትም እዛ ደርሰው መድረክ ላይ ወጥቶ ሊንክ የመጣው ከመሬት ስራው የዋሻ ሰው ነው እያለ ለሁሉም ነገራቸው። ጭራሽ ግን የሚገርመው ነገር ልጆቹ በጣም ተደንቀው ለሊንክ ማጨብጨብ ጀምረዋል። በዛው ፍጥነትም ዴቭ እንደምንም ብሎ እዛ መድረክ ላይ ወጥቶ ፎቶ ሊነጥቀው እየሞከረ ነው። በሚያሳዝን ሁኔታ ግን ማት በአንድ ቦክስ እዛው ዴቭን ይዘርረዋል። በዚህም ሊንክ በጣም ተበሳጭቶ እንደተለማመደውና ቲቪ ላይ ባየው መሰረት ማትን አየር ላይ አንጠልጥሎ በቦክስ እያለው ነው። ጭንቅላቱ ላይ በጣም ብዙ ጊዜ ካሽከረከረው በኋላ የምሽቱ ኬክ ላይ ዘርሮት እዛው ማት ራሱን እንዲስት አደረገው። ሶስቱ ወንዶችም በጣም በሚያስደስት ሁኔታ ምሽቱን ሙሉ እዛው ጭፈራ ላይ ሁሉንም እየመሩ ሲያስጨፍሯቸው አደሩ። ከዛ እንደወጡም ዴቭ የራሱ መዋኛ ገንዳ ወስዷቸው ሙሉ ተማሪዎቹ የእሱ ቤት መደሰት ይጀምራሉ። የዚህ ሰዓት ግን በጣም በሚያስደስት ሁኔታ ሮቢን እንኳን ዴቭን በጣም እንደምትወደው ነግረው እዛው መሳሳብ ጀምረዋል። በሌላ በኩል እቅዱ ተሳካለት ማለት ሊንክ እና ስቶኒ ቤት ውስጥ የእግር አሻራ፣ ጭቃ የመሳሰለ ነገርን ይመለከታሉ። ምንድን ነው ብለውም ወደ ሻወር ቤት ሲገቡ በጣም የምታምር መጀመሪያ ፊልሙ ላይ የነበረችው የሊንክ ፍቅረኛ የሆነችው ሻወር ቤት ውስጥ ሻወር እየታጠበች ነበረ። በፊልሙ መጨረሻ ላይም ዴቭ እና ስቶኒ እችኛዋንም እንደፈረደባቸው ያኛውን እንዳደረጉት አዲስ ልብስ አለባብሰዋት አብረው ደስ የሚል ኑሮን አንድ ላይ ሲኖሩ እያሳየን ፊልሙ ይጠናቀቃል። ክብሯን አድማጮቻችን እንደምታዩት በጣም ያስቅ ፊልም ነበር። በጣም ነው እኔ የተመቸኝ። እናንተ የመቻችሁ አይመቻችሁ ባላቅም ኮሜንት ላይ አስቀምጡልኝ። እንዲሁም ማስተካከል ያለብኝ ነገር ካለም ኮሜንት ላይ አስቀምጡልኝ። እናም እኔ አይቼ የማስተካክለው ነገር ካለ አስተካክላለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው ቻው።